በመጀመሪያ እግዚአብሔር ዓለምን ፈጠረ እርሱም ሰማይና ምድርን በውስጣቸው ያለውን ሁሉ ፈጠረ እግዚአብሔር የሰራውን ሥራ ሁሉ سنመለከት እጅግ እንደነቃለን እግዚአብሔር የሰራው ሁሉ መልካም ነበር ሁሉ የእርሱን ታላቅነት መልካምነትና ኃይል ይገልጣል እግዚአብሔር የተለያየ የጽዋት ዝርያዎችንና እንስሳትን ፈጠረ ከዚያም የመጀመሪያውን ሰው ከምድር አፈራበጀው ባፍንጫውም የህይወት እስትንፋስ እፍ አለበት ህይወትንም ሰጠው ይህም የመጀመሪያው ሰው አዳም ይባላል ከዚያ እግዚአብሔር ሴትን የአዳም ሚስትና ረዳት ተውን ዘንድ ፈጠራት ሔዋን ተብላም ተጠራች እግዚአብሔርም ወንድና ሴት አድርጎ በአምሳሉ ፈጠራቸው ስለዚህም ከርሱ ጋር የቅርብ ግንኙነት ነበራቸው ውብ በሆነችው ገነት ውስጥም ከርሱ ጋር በደስታ ይኖሩ ነበር በዚያም መከራና ሞት አልነበረም እግዚአብሔር አዳምን ካንዷ በስተቀር ከገነት ዛፍ ሁሉ ትበላለህ ከርሷ በበላ ቀን ግን ትሞታለህ አለው ነገር ግን አንድ ቀን ሰይጣን ሔዋንን ፈተናት እርሷም ከፍሬው ወስዳ በላች ባሏም ደግሞ ከርሷ ተቀብሎ በላ በዚያች ቅጽበት ከእግዚአብሔር ጋር የነበራቸው ኅብረት ተቋረጠ እግዚአብሔር ቅዱስ ነውና ኃጢአተኞች ከርሱ ጋር መኖር አይችሉም እግዚአብሔርም አዳምንና ሔዋንን ከኤደን ገነት አባረራቸው እግዚአብሔርን ባለመታዘዛቸው እፍረትና ስደት ተጣጣቸው ሆነ በውጤቱም አዳምና ሔዋን ዘራቸውም በጠቅላላ በሐፍረት በውርደትና በሞት ይሰቃይ ጀመር እግዚአብሔር ግን ለሰው ዘር ያለውን ፍቅር አልቀነሰም ስለዚህም ተመልሰው ከርሱ ጋር መኖር የሚችሉበትን መንገድ አዘጋጀ እግዚአብሔር የሰውን ዘር ከኃጢአት ለማዳን ያዘጋጀውን እቅድ በቅዱሳት መጻሕፍት በኩል አስታውቋል የዚህን እቅዱን አንድ ክፍልም ለአባታችን ለአብርሃም ገለጠለት አብርሃምም በእግዚአብሔር አመነ አከበረው እግዚአብሔርም እንደሚባርከውና የምድርንም አሕዛብ ሁሉ በርሱ በኩል እንደሚባርክ ቃል ገባለት ዘሩንም በባህር ዳር እንዳለ አሸዋ በሰማዩም ላይ እንዳለ ከዋክብት እንደሚያበዛ ተስፋ ሰጠው አብርሃምም እግዚአብሔርን አመነ ከዚህም እምነቱ የተነሳ እግዚአብሔር ጻድቅ ነህ ብሎ አወጀለት አሕዛብም የእግዚአብሔር ወዳጅ ብለው ጠሩት ከዕለታት በአንዱ ቀን እግዚአብሔር አብርሃም በርሱ መታመኑንና ትእዛዛቱንም የሚጠብቅ መሆኑን ለማወቅ ፈተነው ስለዚህ አብርሃም ልጁን እንዲወስድና ለእርሱ እንዲሰዋለት አዘዘው አብርሃም ዘሩ የሚበዛው በዚህ በአንድ ልጁ በኩል እንደሚሆን ያውቃል ሆኖም ግን እግዚአብሔርን በማመን ታዘዘ ስለዚህም ልጁን ለእግዚአብሔር መሥዋዕት አድርጎ ሊያቀርብ ተዘጋጀ እግዚአብሔር ግን አብርሃም በልጁ ላይ አንዳች አታድርግበት እኔን እንደምትፈራና ልትታዘዘኝ ምን ያህል ዝግጁ እንደሆንክ አውቃለሁ አለው አብርሃምም አንድ በግ አየ ቀንዶቹም በደረቅ ቁጥቋጦ ተይዘው ነበር አብርሃምም እግዚአብሔር ያዘጋጀውን ጠቦት ወስዶ በልጁ ምትክ ለእግዚአብሔር መሥዋዕት አድርጎ አቀረበው እግዚአብሔር በአብርሃም ልጅ ምትክ ጠቦቱን ለመሥዋዕትነት በማቅረቡ ለሰው ልጆች ያለውን ታላቅ ፍቅር አሳይቷል የእርሱም ፍቅር መልካም አባት ለልጆቹ ያለውን አይነት ነው በዚህም እግዚአብሔር በሰው ልጆች ምትክ የፍጻሜ መሥዋዕት ለማቅረብ ያዘጋጀውን ዕቅድ ገለጠ ከብዙ ዘመናት በፊት
እግዚአብሔር ያዳምን ዘር ኃጢአትና ሐፍረት እንዲያስወግድና በእነርሱም ምትክ ታላቅ መስዋዕት እንዲሆን አንዳች ኃጢአት የሌለበትን ሰው እንደሚልክ ለነቢያት ገለጠላቸው። የርሱም መስዋዕትነት በእርሱ የሚያምኑ ሁሉ ከእግዚአብሔር ጋር ለዘላለም መኖር የሚችሉበትን መንገድ ይከፍታል። ነቢያትም ይህንን ሰው ክርስቶስ ብለው ይጠሩታል። እግዚአብሔር ሰዎችን እንዲያድንና ንጉሳቸው እንዲሆን በእግዚአብሔር ሥልጣንና ኃይልም ለዘላለም እንዲገዛቸው ክርስቶስን ይልካል ብለው ተናገሩ። ከመምጣቱ 100 ዓመታት ቀደም ብሎ ነቢያቱ ክርስቶስ ስለሚያከናውናቸው ተግባራትና በርሱም ላይ ስለሚደርሱበት ነገሮች ተናገሩ። ዳዊት የተባለው ነቢይ እግዚአብሔር ክርስቶስን አንተ ልጄ ነህ አለው ሲል ይናገራል። የእግዚአብሔር ልጅ የሚለው መጠሪያ ክርስቶስ ከእግዚአብሔር ጋር ያለውን የቅርብ ግንኙነትና እንደ አዳኝና ንጉስ ያለውን ድርሻ የሚያመለክት ነው። ኢሳይያስ የተባለው ነቢይ ደግሞ ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲል ተናገረ። ይህም ልጅ የእግዚአብሔር ዘላለማዊ ቃል ሲሆን ሰው ሆኖ ይወለድና እግዚአብሔርን ለዓለም ይገልጥ ዘንድ ወደ ድንግል የተላከ ነው። ነቢያቱም በተጨማሪ ክርስቶስ በቤተልሔም እንደሚወለድ ተናግረዋል። ወደ ኢየሩሳሌም እንደ ንጉስ እንደሚገባ ከተከታዮቹ አንዱ በሆነው በይሁዳ እንደሚከዳና በ30 ብር እንደሚሸጥ አስቀድመው ተንብየዋል። ነቢያቱ ክርስቶስ ሕይወቱን መስዋዕት እንደሚያደርግ እግዚአብሔር ግን በሦስተኛው ቀን ከሙታን እንደሚያስነሳው ተናግረዋል። ነቢያቱ ክርስቶስን የሰው ልጅ ብለው ይጠሩታል። ደግሞም ደመናትን ሰንጥቆ ወደ እግዚአብሔር እንደሚመለስ እግዚአብሔርም በመንግሥታት ሁሉ ላይ የዘላለም ሥልጣን እንደሚሰጠውም ተናግረዋል። ከ2000 ዓመታት በፊት በዚህ ምድር የኖረ ስሙ ኢየሱስ የተባለ አንድ ሰው ነበረ። ሰዎችም እርሱ የሚያደርጋቸውን ነገሮች ካዩ በኋላ እርስ በርሳቸው ይህ ሰው ክርስቶስ ይሆንን? የኢየሱስ ሕይወት ነቢያቱ ስለ ክርስቶስ የተናገሩት ፍጻሜ ይሆንን? ይባባሉ ነበር። ይህ ፊልም ኢየሱስ ማን እንደሆነ እርሱ ከተናገራቸውና ካከናወናቸው ጥቂቶቹንና በቅዱሳት መጻሕፍት የተጻፉትን ያቀርብላችኋል። በዚህ ፊልም እንደ ኢየሱስ ሆኖ የተወነው ሰው ነው። ይህንን ለማድረግ የተገባው ማንም የለም። ሆኖም ግን ይህ ፊልም ሰዎች ስለ ኢየሱስ ሕይወት እንዲረዱና እንዲያውቁ ለማድረግ የተዘጋጀ ነው። በዚሁም እግዚአብሔር እሰጣለሁ ያለውን በረከት ይቀበላሉ። ሉቃስም የተወደድክ ቴዎፍሎስ ሆይ ከመጀመሪያ ጀምሮ የነበረውን ፍጹም እውነት ታውቅ ዘንድ ነገሮችን በቅደም ተከተል አድርጌ ሁሉንም በየተራው ጽፍልሃለሁ በማለት ጀመረ። አውግስቶስ ቄሳር የሮም ንጉስ በነበረበት ዘመን ትልቁ ሄሮድስም ይሁዳን ይገዛ በነበረበት ጊዜ መልአኩ ገብርኤል ናዝሬት ወደምትባለው ከተማ ስሟ ማርያም ወደምትባል ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። ማርያም ሆይ አትፍሪ፣ እነሆ ትጸንሻለሽ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትየዋለሽ። ይህ እንዴት ይሆናል? እኔ ድንግል ነኝ። የቅዱስ እግዚአብሔር መንፈስ ያድርብሻል፣ የልዑሉም ኃይል ይጸልልልሻል። ካንቺ የሚወለደውም ቅዱስ የልዑል እግዚአብሔር ልጅ ይባላል። ማርያምም በተአምር የጸነሰችውን ዘመዷን ኤልሳቤጥን ለማየት ይሁዳ ወደምትባል ከተማ ሄደች። ኤልሳቤጥ! ማርያም! እህቴ ማርያም! አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። ልክ ሰላምታሽን እንደሰማሁ ጽንሱ በማኅፀኔ በደስታ ዘለለ። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። ከአሁን ጀምሮ ትውልድ ሁሉ ብጽዕት ናት ይሉኛል። አዋጅ! አዋጅ! ሕዝብ ሁሉ ይቆጠር ዘንድ ከአውግስቶስ ቄሳር ትእዛዝ ወጥቷል። ስለዚህ በይሁዳና በገሊላ የምትኖሩ ሕዝቦች ሁሉ
በየአባቶቻችሁ የትውልድ አገር እየሄዳችሁ እንድትመዘገቡ ተብሏል። ማርያምም ከእጮኛዋ ከዮሴፍ ጋር ልትመዘገብ ወደ ይሁዳ ከተማ ወደ ቤተልሔም ሄደች። በቤተልሔምም ስፍራው ሁሉ ሞልቶ ስለነበር ለነርሱ ማደሪያ አልነበረም እና ያገኙት የከብቶችን በረት ብቻ ነበር። በዚያም መንደር ሌሊቱን በሙሉ መንጎቻቸውን በትጋት የሚጠብቁ እረኞች ነበሩ። መልአኩም በተገለጠ ጊዜ የእግዚአብሔር ክብር በዙሪያቸው አበራ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና አትፍሩ። እረኞቹም በግርግም የተኛውን ሕፃን ለማየት ቸኮሉ። ከዚህም የተነሳ ከድንግል ስለ ተወለደው አዳኝ የምሥራቹን ለማብሰር የመጀመሪያዎቹ ሆኑ። ከሳምንትም በኋላ መልአኩ እንደተናገረው ስሙ ኢየሱስ ተባለ። ዮሴፍና ማርያምም ሕፃኑን ለእግዚአብሔር ለማስረከብ ወደ ኢየሩሳሌም ወሰዱት። በኢየሩሳሌምም የእግዚአብሔርን መሲህ ሳያይ እንደማይሞት መንፈስ ቅዱስ የገለጠለት ስምዖን የሚባል አንድ ሰው ነበረ። አቤቱ ጌታ ሆይ፣ ዛሬ ባሪያህን እንደ ቃልህ በሰላም ታሰናብተዋለህ። ዓይኖቼ በእርግጥ ማዳንህን አይተዋል። ይህም ልጅ በእግዚአብሔር የተመረጠ ነው። እግዚአብሔር ይባርካችሁ። በሙሴ ሕግ እንደ ተጻፈው ሥርዓቱን ሁሉ ከፈጸሙ በኋላ ከኢየሩሳሌም ወደ አገራቸው ወደ ናዝሬት ተመለሱ። ኢየሱስም 12 ዓመት ሲሞላው ዮሴፍና ማርያም ለቂጣ በዓል ወደ ኢየሩሳሌም ወሰዱት። ሲመለሱም እሱ ከነሱ ጋር መሰላቸው። ኢየሱስ ግን በኢየሩሳሌም ቀርቶ ነበር። እሱንም ለመፈለግ ወደ ከተማ ተመለሱ። በሦስተኛውም ቀን በቤተ መቅደስ በሊቃውንት መካከል ተቀምጦ ሲሰማቸውና ሲጠይቃቸው አገኙት። ይህንን ጥያቄ የሚጠይቅ እርሱ የማን ልጅ ነው? የእኛ ልጅ ነው። አብሮን ያለ መስሎን ነበር። ከእኛ ጋር አሁን ሊሄድ ነው። የሰሙት ሁሉ እጅግ ተደነቁ። ልጄ ሆይ ለምን እንዲህ ያደረግህ? አባትህና እኔ ተጨንቀን ስንፈልግህ ነበር። ስለምን ትፈልጉኛላችሁ? በአባቴ ቤት ኖር ዘንድ እንደሚገባኝ አታውቁምን? ከእነርሱም ጋር ወደ ናዝሬት ተመለሰ። ኢየሱስ በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበር። በንጉሥ ጢባሪዮስ በ15ኛው የግዛት ዘመን ጴንጢናዊ ጲላጦስ የይሁዳ አስተዳዳሪ ሳለ፣ ሄሮድስም የገሊላ ገዢ በነበረ ወቅት፣ ሐናና ቀያፋም ሊቀ ካህናት በነበሩ ጊዜ የእግዚአብሔር ቃል ወደ ዮሐንስ መጣ። እሱም በዮርዳኖስ ዙሪያ ባሉት ከተሞች ሁሉ እየዞረ የንስሐን ጥምቀት ይሰብክ ነበር። ከኃጢአታችሁ ተመለሱ፣ ተጠመቁም፣ እግዚአብሔርም በምሕረቱ ይቅር ይላችኋልና። በነቢዩ ኢሳይያስ የትንቢት መጽሐፍ እንዲህ ብሎ እንደ ተጻፈ በምድረ በዳ የሚጮህ ሰው ድምፅ እንዲህ ይላል፣ የጌታን መንገድ አዘጋጁ፣ ይጓዝበት ዘንድ ጥርጊያውንም አቅኑ። አዘቅቱ ሁሉ ከፍ ይበል፣
ኮረብታውና ተራራው ሙሉ ዝቅ ይበል። አማማው መንገድ የቀና መሆን አለበት። ሻካራው መንገድ ይስተካከል። ስጋ የለበሰ ሁሉ የእግዚአብሔርን ማዳን ያያል። ምን ማድረግ አለብን? አዎ ምን ማድረግ አለብን? እናንተ የፉኝት ልጆች ምን እናደርግ ዘንድ ትወዳለህ? ምን እናደርግ? ማንም ሁለት ልብስ ያለው አንዱን ምንም ለሌለው ሰው ሳይሰስት በልግስና ይስጠው። ምግብ ያለውም ለሌለው ያካፍ። መምህሮይ እኛ ቀራጮች ነን፣ ምን እናደርግ? በሕግ ከተወሰነላችሁ በላይ አትውሰዱ። እኛ ወታደሮችስ ምን እናድርግ? የማንንም ሰው ገንዘብ በግፍ አትቀሙ። ማንንም ሰው በሐሰት አትወንጅሉ። ደሞዛችሁ ብቻ ይብቃችሁ። ንገረን እስቲ፣ አንተ ክርስቶስ ነህ? እኔ የማጠምቃችሁ በውሃ ነው። ነገር ግን አብዝቶ የሚበልጠኝ ከኔ በኋላ ይመጣል። የጫማውን ጠፍር ፈታ ዘንድ እንኳ የማይገባኝ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ የአውድማውንም እህል ያጠራል፣ ስንዴውንም በጎተራው ይሰበስባል። ሕዝቡ ሁሉ ከተጠመቁ በኋላ ጌታ ኢየሱስም ተጠመቀ። መንፈስ ቅዱስም በርግብ አምሳል በርሱ ላይ ወረደ። ከሰማይ የመጣ ድምፅም የምወድህ ልጄ አንተ ነህ፣ በአንተም ደስ ይለኛል አለ። ኢየሱስም አገልግሎቱን ሲጀምር ዕድሜው 30 ያህል ነበር። መንፈስ ቅዱስን ተሞልቶ ከዮርዳኖስ ተመለሰ። በመንፈስም በምድረ በዳ ተመርቶ 40 ቀን በዲያብሎስ ተፈተነ። በእነዚያ ቀኖች ምንም አልበላም ነበር። ዲያብሎስም ሲፈትነው፣ አንተ እግዚአብሔር ልጅ ከሆንክ ይህ ድንጋይ እንጀራ እንዲሆን እዘዝ። በመጽሐፍ ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ከዚያም ዲያብሎስ ወደ ረጅም ተራራ ወስዶት የዓለምን መንግሥታት ሁሉ በቅጽበት አሳየው። ይህ ሥልጣንና ክብር ለእኔ ተሰጥቷል፣ ለምወደው ለማንም ሰጠዋለሁ። አንተም ለእኔ ብትሰግድልኝ ይህ ሁሉ ለአንተ ይሆናል። መጽሐፍ ለእግዚአብሔር አምላክ ብቻ ስገድ፣ እርሱንም ብቻ አምልክ ይላል። ከዚያም ዲያብሎስ ወደ ኢየሩሳሌም ወሰደው። በመቅደስም ጫፍ ላይ አቆመውና ይጠብቁት ዘንድ መላእክትን ስለ አንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳይሰናከል በእጃቸው ያነሷል ተብሎ ተጽፏልና፣ የእግዚአብሔር ልጅ ከሆንክ እስቲ ራስን ከዚህ ወደ ታች ወርውር። በእግዚአብሔር ቃል ጌታ አምላክን አትፈታተነው ተብሎ ተጽፏል።
قتلهم ودادقبت ودا نظريت تملسو متى سلام سلام በሰንበትም እንደተለመደው ወደ ምኩራብ ሄደ በዛም ከነብዩ ኢሳያስ መጽሐፍ ውስጥ ያነብ ዘንድ ሰጡት የጌታ መንፈስ በኔ ላይ ነው ወንጌልን ለድሆች ሰብክ ዘንድ ቀብቶኛልና ለታሰሩት መፈታትን ለውሮች ማየትን አውይ ዘንድ ልኮኛል የተጠቁትን ነጻ አውጣ ዘንድ የተወደደችውን የጌታን አመት ለህዝቡ ሰብክ ዘንድ ልኮኛል እንዴት ድንቅ ነው ዛሬ እዚህ መጽሐፍ ቃል በጆሮአችሁ እንደሰማችሁ ተፈጸመ ቃሉ ዛሬ ተፈጸመ ይሄን ተስፋ የሚፈጽመው መሲሁ ብቻ ነው ይሄን እንዴት እናውቃለን ያለ ጥርጥር ምሳሌን በኔ ላይ ተመስሉብኛላችሁ አኪሞ ይራስህን አድን በቅፍርናውም ያደረከውን በገዛ ሀገርህ ማድረግ ትሉኛላችሁ እውነት እላችኋለሁ ነብይ በገዛ ሀገሩ አይከበርም ኢየሱስም እግዚአብሔር ህዝቡን ያድን ዘንድ ቀብቶ የላከው መሲህ እንደሆነ ገለጸላቸው አይሁዶች ግን እርሱን እንደ መሲህ አልተቀበሉትም ከገደል አፋፍ ላይ ወስደው ሊጥሉት ፈለጉ እርሱ ግን ዝም አሰኛቸው በመካከላቸውም አልፎ ሄደ ከዚያም የገሊላ ከተማ ወደ ሆነች ወደ ቅፍርናሆም መጣ አይሁዶችም ሮማውያን ሀገራቸውንና ወገኖቻቸውን በወረራ ስለወሰዱባቸው መሲሁ ንጻ ያወጣናል ብለው በተስፋ ይጠብቁ ነበር። ሰላም ላንተ ስምዖን ሰላም ላንተ ጌታ ሆይ ጀልባህን ፈቀቅ ታደርግልኛለ እሺ ጌታ ሆይ ይሄ መምህር ሆይ መጥቷል ጌታ ሆይ አስተምረን እባክህ አስተምረን አስተምረን ጌታ ሆይ በቃልህ ተናገረን ለመጸለይ አስበው ሁለት ሰዎች ወደ ቤተ መቅደስ ሄዱ። አንዱ ፈሪሳዊ ሌላው ደግሞ ቀራጭ ነበር። ፈሪሳዊውም ተለይቶ ቆመና እንዲህ ብሎ ጸለየ። አቤቱ እንደ ሌሎች ሰዎች እንደ ቀማኞችና እንደ አመጸኞች በተለይም እንደዚህ ቀራጭም ስላላደረከኝ በጣም አመሰግናለሁ። በሳምንት ሁለት እጾማለሁ ከማገኘውም አስራት አወጣለሁ ብሎ ጸለየ። ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ደረቱን እየደቃ አምላኬ ሆይ እኔን ኃጢአተኛውን ማረኝ አለ። እውነት እላችኋለሁ ከፈሪሳዊው ይልቅ ይህኛው ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያርግ ዝቅ ይላል፣ ራሱን የሚያዋርድ ግን ከፍ ከፍ ይላል። እስቲ ወደ ጥልቁ ባህር ፈቀቅ በል፣ ከዚያም መረቦቻችሁን አሳ ለማጥመድ ጣሉ። ኦ ጌታ ሆይ ለሊቱን ሙሉ ስንለፋ አደርን፣ ግን ምንም አልያዝንም።
አንተ ካልክ ግን መረቡን በስምህ ጥላለሁ። ያዕቆብ! ዮሐንስ! ጌታ ሆይ ከኔ ራቅ። እኔ ኃጢአተኛ ሰው ነኝ። አትፍራ፣ ከእንግዲህ ሰውን አጥማጅ ትሆናለህ። ጆሮአችሁን አዘንብሉ፣ ቃሌንም አድምጡ፣ በሕይወትም ትኖራላችሁ። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛም ማሳቡን ይተው፣ ወደ እግዚአብሔር ይመለስ፣ ርኅራዬው በእርሱ ላይ ነውና ምሕረቱም ብዙ ነውና። በደስታ ትወጣላችሁ፣ በሰላምም ትጓዛላችሁ። ተመልከቱ፣ ወደዚህ እየመጣ ነው። ኢየሱስ ሆይ ኢየሱስ ሆይ እባክህ አንዷን ልጄን ማርልኝ። ጌታ ሆይ እባክህ ራራልኝ። ገና 12 ዓመቷ ነው፣ ልትሞትብኝ ነው። እባክህ ከእኔ ጋር እንሂድ። ኢያኢሮስ ይበቃል። ኢየሱስ ሆይ ልጅ ሞታለች። ከዚህ በኋላ መምህሩን አታድክመው። አይዞ፣ አትፍራ፣ እመን እንጂ እሷ ትድናለች። አታልቅሱ፣ እሷ ተኝታለች እንጂ አልሞተችም። አንቺ ልጅ ተነሽ። የምትበላውን ስጧት። ተጠንቀቁ፣ ይህንን ለማንም እንዳትነግሩ። ከዚህም በኋላ ሌዊ የተባለው ቀረጥ ሰብሳቢ ማቴዎስ በቀረጥ መሰብሰቢያው ላይ ተቀምጦ አየው። ተከተለኝ።
ኢየሱስ ይጸልይ ዘንድ ወደ ተራራ ወጣ። ሌሊቱን በሙሉ ወደ እግዚአብሔር ሲጸልይ አደረ። ሲነጋም ደቀ መዛሙርቱን ጠራ፣ 12ቱን መረጠ፣ ሐዋርያት ብሎ ሰየማቸው። ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስ፣ ያዕቆብ፣ ዮሐንስ፣ ፊልጶስ፣ በርተሎሜዎስ፣ ማቴዎስ፣ ቶማስ፣ የእልፊዮስ ልጅ ያዕቆብ፣ ቀናተኛው ስምዖን፣ ያዕቆብ ወንድም ይሁዳም አሳልፎ የሰጠው የአስቆሮቱ ይሁዳ። እናንተ ድሆች ብፁዓን ናችሁ፣ መንግሥተ ሰማያት የእናንተ ናትና። እናንተ አሁን የምትራቡ ብፁዓን ናችሁ፣ በኋላ ትጠግባላችሁና ደስ ይበላችሁ። ሰዎች ስለ ሰው ልጅ ሲጠሏችሁና ሲተዋችሁ ብፁዓን ናችሁ። ስለ ሰው ልጅ ሲነቅፏችሁና ስማችሁን በክፉ ሲያነሱ በዚያን ቀን ይህ ሲሆን ሐሴት አድርጉ፣ ዋጋችሁ በሰማይ እጅግ ታላቅ ነውና። አባቶቻችሁን ነቢያትን እንዲሁ ያደርጉባቸው ነበር። አስራ ስድስት አስራ ሰባት አስራ ስምንት አስራ ዘጠኝ ሀያ ያለኝ ይሄ ብቻ ነው። እንዴት ይህ ብቻ ነው ትለኛለህ? እናንተ ባለጠጎች ግን ወዮላችሁ፣ መጽናናትን ተቀብላችኋልና። እብድ ሳይሆን አይቀርም ባለጠግነቱን ንቋል። እናንተ አሁን የምትስቁ ወዮላችሁ፣ ታለቅሳላችሁና። ሰዎች ሲያሞግሷችሁ ወዮላችሁ፣ አባቶቻችሁም ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበር። ለምትሰሙ እውነት እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ፣ ለሚበድሏችሁም ሰዎች ጸልዩ። ማንም አንደኛውን ጉንጭህን ቢመታ ሌላውንም ደግሞ አዙረህ ስጠው። መጎናጸፊያንም ለሚወስድ እጀ ጠባብህን አትከልክለው። ለሚለምንህ ሁሉ ቸርነትን አድርግ። ማንም ያንተን ነገር ቢወስድ እንዲመልስልህ አትጠይቀው። ለራስህ የምትፈልገውን አንተም ለሌሎች አድርግ። የሚወዷችሁን ሰዎች ብቻ ብትወዱ እንዴት ምስጋና ይኖራችኋል? ኃጢአተኞችም እንኳን የሚወዷቸውን ይወዳሉ። መልካም ለሚያደርጉላችሁ ብቻ መልካም ብታደርጉ እንዴት ምስጋና ይኖራችኋል? ኃጢአተኞችም ያደርጋሉ። እንዴት ይነካታል? እንዴት ያናግራታል? አጸያፊ ነው።
ፈጽሙ። ጠላቶቻችሁን ውደዱ፣ መልካምም አድርጉላቸው። ምንም ተስፋ ሳታደርጉም አበድሩ። ያኔ ዋጋችሁ እጅግ ታላቅ ይሆናል። የልዑል እግዚአብሔር ልጆች ትሆናላችሁ። እርሱ ለሚያመሰግኑትና ለክፎች ቸር ነውና፣ ሩሮዎች ሁኑ፣ አባታችሁም ሩሩ ነውና። ኢየሱስ ሆይ አድነን። እንዳይፈረድባችሁ እናንተም አትፍረዱ። እንዳትኮነኑ እናንተም ማንንም አትኮንኑ። ይቅር በሉ እናንተም ይቅር ትባላላችሁ። ጌታ ሆይ መንገድህን አሳየን። ስጡ ለእናንተም ይሰጣችኋል። በምትሰፍሩበት መስፈሪያ ለእናንተም ይሰፈራል። እውር እውርን ይመራ ዘንድ አይችልም፣ ምክንያቱም ሁለቱም በጉድጓድ ይወድቃሉ። በራስ ዓይን ውስጥ ያለውን ግንድ ሳታይ በወንድም ዓይን ያለውን ጉድፍ ለምን ታያለህ? ጌታ ሆይ ምራን። ጌታ ሆይ አንተን እንሻለን። የተሸከመች ማኅፀንና የጠባቸው ጡቶች እንዴት ብፁዓን ናቸው! ብፁዓንስ የእግዚአብሔርን ቃል የሚሰሙና የሚጠብቁም ናቸው። ይህንን ሰው ማወቅ አለብኝ። ለመሆኑ ይህ ሰው መሲህ ይመስልሃል? አንድ ፈሪሳዊም ኢየሱስን ራት ይበላ ዘንድ ጋበዘው። እሱም ፈቅዶ በቤቱ ገብቶ ተቀመጠ። ልጆች ወደዚያ ሂዱና ተጫወቱ። ትሰሙኛላችሁ? ሂዱ። ልጆች ተንኮልና ጥፋት ይወዳሉ። ደሞ እዚህ ምን ትሰራለች? እኔ እንጃ። ሰው ነቢይ ቢሆን ኖሮ ይቺ የምትነካው ሴት ማን መሆኗን ባወቀ ነበር። ምን አይነት ኃጢአተኛ እንደሆነችም በተረዳ ነበር። ስምዖን፣ ይህችን ሴት አውቃለሁ። እስቲ ልንገርህ፣ ገንዘብ የተበደሩ ሁለት ሰዎች ነበሩ። አንደኛው 500 ሌላውም 50 ተበደረ። ሁለቱም መመለስ አልቻሉም። ባለቤቱም ዕዳቸውን ተወላቸው። ታዲያ የትኛው ነው ይበልጥ የሚወደው? እንደሚመስለኝ ብዙ ይቅር ያለውን የሚወድ ይመስለኛል። ትክክል ነህ። ይህችን ሴት አይተሃል? አንተ ለእግሮቼ ውሃ እንኳን አላቀረብክልኝም። እሷ ግን እግሮቼን በእንባዋ አራሰችው፣ በጸጉሯም አበሰችው። አንተ ጉንጬን እንኳን አልሳምክም። እሷ ከመጣው ጀምሮ እግሮቼን ከመሳም አላቋረጠችም። አንተ ለራሴ የወይራ ዘይት አልሰጠኸኝም። እሷ ግን እግሮችን በውድ ሽቶ እያበሰችው። እውነት እልሃለሁ የምታሳየው ፍቅር ብዙ ኃጢአቷ ይቅር እንደተባለላት ያሳያል። ትንሽ ይቅር የተባለ ሰው ትንሽ ፍቅር ብቻ ያሳያል። ልጄ ሆይ ኃጢአትሽ ተሰርዮልሻል። እምነትሽ አድኖሻልና በሰላም ሂጂ። ከዚህም በኋላ ኢየሱስ እየሰበከና ስለ እግዚአብሔር መንግሥት የምሥራች እየተናገረ ነበር። ደቀ መዛሙርቱና ከክፉ መናፍስት የተፈወሱ ሴቶችም ከእርሱ ጋር ነበሩ። ከእነርሱም መካከል ማርያም መግደላዊት፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስና
بغليلا يرومان دراسي هونو يغزاين برو هيرودس يون دمون ميست بماغباتو سلغسس او يوهانس مطمقون ودسربيت تالو اشي بماغستوم ناين ودمت بالكتما درس بزيام سو لمقبر تشكموت عين مواجهوم لناتو عمد نبر كيتام الناتون بايقزي رارالات قربوم انت قوبز تنسى لهالو الو موتو ينبرو قنابلو تقمت ኢየሱስ ስም ልጇን ሰጣት በደም በጠይቁት እንዲበሉት ዮሐንስ ይመጣል ብሎ የተናገረል አንተ ነህ ወይስ ሌላ ሰው እንጠብቅ ጌታ ሆይ ጌታ ሆይ መጥምቅ ዮሐንስን ጠይቀ ዘንድ ላከን ይመጣል የተባልከው መሲህ አንተ ነህን ወይስ ሌላውን እንጠብቅ ብለዋል ሂዱና ለዮሐንስ ያያችሁት ንገሩት ውሮች ያሉ አንካሶችም ይዘላሉ በእኔ የማይሰናከለው ምንኛ ብዙ ነው ወደላንሰኝ ትከሻይላውን ይታያል ኢየሱስን አለው ገበሬ ዘር ተሸክሞ ሊዘራ ወጣ ሲዘራም አንዳንዱ ዘር በመንገድ ዳር ወደቀ ተረገጠ የሰማይ ወፎች መጥተው በሉት ሌላውም ዘር ባለት ላይ ወደቀ የተዘራውም ዘር በበቀለ ጊዜ መሬቱ እርጥበት ስላልነበረው ደረቀ ሌላውም ዘር በሾው መካከል ወደቀ ሾውም ከዘሩ ጋር አብሮት በቀለ ከዚያም አነቀው ሌላውም ዘር በመልካም መሬት ላይ ወደቀ በበቀለ ጊዜም እጅግ መልካም ሆነ አንዳንዱም መቶ ጥፍ አፈራ ጌታ ሆይ ህዝብ በሚሰበሰበበት ጊዜ ሁሉ በመሳሌ የምትናገረው ስለምንድን ነው ለእናንተ እግዚአብሔርን መንግስት ስልጣን ማወቅ ተሰጥቷቸዋል ለሌሎቹ ግን የግድ በመሳሌ ይነገራቸዋል ምክንያቱም ይያዩ ስለማያዩ እየሰሙ ስለማያስተውሉ ነው የምሳሌውም ትርጉሜ ነው ዘሩ የእግዚአብሔር ቃል ነው እነዚያ በመንገድ ዳር ላይ ወደቁ ዘሮች ቃሉን የሚሰሙት ናቸው ዲያብሎስ ይመጣል እንዳያምኑም ቃሉን ከልባቸው ይወስዳል በአለት ላይ ወደቁ ዘሮች ቃሉን ሲሰሙ በደስታ የሚቀበሉት ሰዎች ናቸው ሆኖም ስር የላቸው የሚያምኑትም ለጊዜው ነው ፈተና በመጣ ጊዜ ግን ፈርተው ይክዳሉ እነዚያ በሾ መካከል ወደቁት ቃሉን የሚሰሙት ናቸው ግን ስለራሳቸው በማሰብ በባለጠግነታቸውና በመቾታቸው ይታነቃሉ ስለዚህ ሙሉ ፍሬ ያፈሩ በመልካም መሬት ላይ ወደቁት ደግሞ እነርሱ በመልካምና በጎ ልብ የቃሉን መልእክት ሰምተው የሚጠብቁት ናቸው በመድረም ሙሉ ፍሬን የሚያፈሩ ናቸው መብራትን አብርቶ በእንቅብ የሚከድ ነው ካልጋ ስርም የሚያኖረው የለም ከዛ ይልቅ በመቅረዝ ያኖረዋል ስለዚህ ሰዎች ወደው ሲገቡ መብራቱን በግልጥ ያያል የማይገለጥና የተሰወረ ወደ ግልጥም የማይወጣ የሚደበቅና የተሸሸገ ምንም ነገር ሊኖር አይችልም እንግዲህ እንዴት እንድትሰሙ ተጠበቁ ምክንያቱም ላለ ሁሉ ይሰጣውልና ከሌለውም አለኝ የሚለው ያው ጥቂቱ ነገር እንኳን ይወሰድበታል መምህር እናትና ወንድሞች ከውጭ ቆመው ሊያው ይፈልጋሉ እናትና ወንድሞች እግዚአብሔርን ቃል የሚሰሙና የሚታዘዙም ናቸው ك
ከእለታቱም በአንዱ ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ ገብቶ ወደ ማዶን ሻገር አላቸው። እነርሱም ተነሱ፣ ሲሄዱም ሳለ እርሷን ቀላፋ። ታዘዝለት ይሄ ማን ነው? እምነታችሁ ወዴት አለ? ከዚያም በኋላ በገሊላ አንጻር ወዳለችው ወደ ጌርጌሴኖን አገር በታንኳ ደረሱ። አንተ ጋር ምን አለኝ? እባክህ አታስቀኝ። ማን ትባላለህ? ሌጊዮን። ጌታ ወይ እንደምን አለ? ጌታ ወይ እባክህ ወደ ጥልቁ አትጣል። ወደ አሳባዎቹ መንጋዎች ሄደን እንግባ። ايه تملسوا قوم تملس اغاننتم كسويو لاي وتهو ود ارياوچو جبو ወደምትሄድበት ሁሉ ከተላለሁ። ባክ ካንተ ጋር ልምጣ? ቤቴ ሄደ። እግዚአብሔር ያደረገልን ተናገር። ኢየሱስም ደቀ መዛሙርቱን ቤተሳይዳ ወደምትባል ከተማ ከእርሱ ጋር ወሰዳቸው። ሕዝቡም ስለ እርሱ ስላወቁ በብዛት ተከተሉት። የመሸ ሲሄድ ጴጥሮስ ጌታ ሆይ
ህዝቡን ሸኛቸው በዙሪያችን ወዳሉት መንደሮችና ገጠሮች መሄድ ይችላሉ በዚያም ማደሪያና ምግባቸውን ይፈልጉ በዚህ አንዳች የለም እናንተ የሚበሉትን ስጧቸው ያለን 5 ዳቦና 2 አሳ ብቻ እኮ ነው ዓለም ንጉስ እግዚአብሔር ሆይ ከምድር በረከቱን የምትሰጥ ይህን ዳቦና አሳ ባርክልን ይገርማል ድንቅ ነው ህዝቡን ማን ይለኛል? አንዳንዶች መጥምቁ ዮሐንስ ነህ ይሉሃል። ሌሎች ደግሞ ኤልያስ ነው ይላሉ። ሌሎች ደግሞ ከቀደሙት ነቢያት መካከል አንዱ ተነስተዋል ይላሉ። እናንተስ ደግሞ እኔን ማን ትሉኛላችሁ? አንተ ክርስቶስ ነህ። ይህንን ለማንም ሰው እንዳትናገሩ። የሰው ልጅ ብዙ መከራ ሊቀበልና ሊጣል እንዲሁም ሊገደል በሶስተኛውም ቀን ሊነሳ ይገባዋል። አንተ የሚከተለኝ ይኖራል? ጌታ ሆይ እኔ እከተላለሁ። ግን አስቀድሜ ሄጄ ቤተሰቦቼ ልሰናበት። ማንም ርፍጨብጦ ወደኋላ የሚመለከት ቢኖር ለእግዚአብሔር መንግስት የተገባ አይደለም። ማንም በኋላ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ እለትለት ይከተለኝ። ነፍሱን ሊያድን የሚወድ ያጠፋታልና፣ ስለኔ ሲል ነፍሱን ሊያጠፋ የሚወድ ሁሉ እርሱ ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ማንም በኔና በቃሌ የሚያፍር ቢኖር የሰው ልጅ በታላቅ ክብሩ ከሰማይ በተገለጠ ጊዜ በአባቱና በመላእክት ፊት ያፍርበታል። እውነት እላችኋለሁ በዚህ ከሚቆሙት የእግዚአብሔርን መንግሥት እስኪያዩ ድረስ ሞትን የማይቀምሱ አሉ። ከዚያም ኢየሱስ ዮሐንስን ያዕቆብንና ጴጥሮስን ይዞ ይጸልይ ዘንድ ወደ ተራራ ወጣ።
ሲጸልይም ሳለ የፊቱ መልክ ተለወጠ። ልብሱም ተብለጭልጮ ነጭ ሆነ። ወዲያውኑ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከሰማይ በክብር መጥተው ይነጋገሩ ነበር። የእግዚአብሔርን ዓላማ ትፈጽማለህ፣ በኢየሩሳሌም ትሞታለህ። ከእርሱም ሲለዩ ጴጥሮስ ኢየሱስን እንዲህ አለው፣ አቤቱ ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው። ሦስት ድንኳኖችን እንሰራለን፣ አንድ ለአንተ። ይህንንም ሲናገር ደመና መጣና ጋረዳቸው። ወደ ደመናውም ሲገቡ ሳሉ ፈሩ። ከደመናውም የመረጥኩት ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። መምህር ሆይ ልጄ እንታይ ልለምንሃለሁ። እባክህ ጌታ ሆይ፣ ያለ ልጅ እርሱ ብቻ ነው። ደቀ መዛሙርቱን ይፈውሱ ዘንድ ለመንኳቸው፣ እነርሱ ግን አልቻሉም። አንተ የማታምን ጠማማ ትውልድ፣ እስከ መቼ ከእናንተ ጋር እኖራለሁ? ልጅህን ወደዚህ አምጣ። ዮሐንስ ደቀ መዛሙርቱን ጸሎት እንዳስተማረ እኛንም አስተምረን። ስትጸልዩ እንዲህ በሉ፣ በሰማይ የምትኖር አባታችን ሆይ፣ ስምህም ይቀደስ፣ መንግሥት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን። የበደሉንን ይቅር እንደምንል የእኛንም በደል ይቅር በለን። ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና፣ የሚፈልግ ደግሞ ያገኛል፣ መዝጊያንም ለሚያንኳኳ ሁሉ ይከፈትለታል። አባት ከሆናችሁ ከእናንተ ከማናችሁም ልጁ አሳ ቢለምነው እባብን፣ እንቁላል ቢለምነው ጊንጥን ይሰጠዋልን? ታዲያ ክፉዎች ሆናችሁ ለልጆቻችሁ መልካም መስጠትን ካወቃችሁ
በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም? እውነት እላችኋለሁ ለነፍሳችሁ ስለምትበሉት ነገር አታስቡ፣ ለሰውነታችሁ ስለምትለብሱት ነገር አትጨነቁ። ነፍስ ከመብል ሰውነትም ደግሞ ከልብስ ይበልጣል። ቁራዎችን ተመልከቱ። አይዘሩም አያጭዱምም፣ እቃ ቤት ወይም ጎተራ የላቸውም። እግዚአብሔር ይመግባቸዋል። ታዲያ እናንተስ ከወፎች አትበልጡምን? ማን ነው ከእናንተ ተጨንቆ ቁመቱ ላይ ክንድ የሚጨምር? ትንሹን ነገር እንኳን ካልቻላችሁ ስለምን በሌላው ትጨነቃላችሁ? አበቦችን ልብ በሉ፣ እንዴት ነው የሚያድጉት? አይደክሙም አይፈትሉምም። ሰለሞንስ እንኳን በክብሩ ከነዚህ ውስጥ እንደ አንዲቱ አለበስም። እግዚአብሔር ግን ዛሬ ያለውን ነገ ደግሞ የሚደርቀውን የሜዳ ሳር እንዲህ ካለበሰ እናንተንማ ይልቁን እንዴት አያለብስም? እናንተ እምነት የጎደላችሁ ጌታ ሆይ እምነትን ጨምርልን። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ይህንን የሾላ ዛፍ ተነቅለ ወደ ባህር ተተከል ብትሉት በሚገባ በታዘዘ ነበር። መሰናክል ግድ ሳይመጣ አይቀርም። መሰናክሉን ለሚያመጣው ወዮለት። ስለዚህ ከነዚህ ከታናናሾቹ አንዱን ከሚያሰናክል ይልቅ የወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይሻላል። የእግዚአብሔር መንግሥት ምን ትመስላለች? እንዲህ ያለች ናት። ሰው በአትክልቱ ውስጥ የጣላትን የስናፍጭ ዘር ትመስላለች። ዘሯም ማደገች፣ ታላቅም ዛፍ ሆነች። የሰማይ ወፎችን በቅርንጫፎቹ አሰፈሩ። ስለምን እንደሚናገር አልገባኝም። ስለምን ከቀራጮችና ከኃጢአተኞች ጋር አብረህ ትበላለህ? ጤነኞች ሐኪም አያስፈልጋቸውም፣ ህመምተኞች ግን ያሻቸዋል። ጻድቃንን ወደ ንስሐ ልጠራ አልመጣሁም፣ ኃጢአተኞችን እንጂ። ስለ እግዚአብሔር መንግሥት ንገረን፣ ሌላስ ትነግረናለህ? አንተ ታናሽ መንጋ መንግሥትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይደፍረው በማይጠፋው በሰማያት መዝገብ አኑሩ። መዝገባችሁ ባለበት ልባችሁ ይሆናል። ምክንያቱም ሌባ አያገኘው፣ ብልም ደግሞ አያጠፋው። መዝገባችሁ ባለበት ልባችሁ በዚያ ይሆናልና። አንቺ ሴት ከያዘሽ ደዌ ተፈውሰሻል። ተመልከት፣ ዳነች፣ ድንቅ ነው፣ ተፈወሰች። ናናይ ጌታ ሆይ ክበርልኝ። ሰራባቸው የሚገቡን 6 ቀኖች አሉ። እንግዲህ በእነርሱ መታችሁ ተፈወሱ እንጂ በሰንበት ቀን አይደለም። እናንት ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ፈቶ ውሃ ሊያጠጣው ይወስደው የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት ነበረች። ታዲያ በሰንበት ቀን ከስራቷ ልትፈታ አይገባትምን?
ቸር መምህር ሆይ የዘላለም ህይወት እንዳገኝ ምን ማድረግ አለብኝ? ስለምን ቸር ትለኛለህ? ካንዱ ከእግዚአብሔር በቀር ቸር ማንም የለም። ትእዛዙን አንተ ታውቃለህ። ፈጽሞ አታመንዝር፣ እንዲሁም አትግደል፣ ደግሞም በሐሰት አትመስክር፣ እናትና አባትህንም አክብር። ይህን ሁሉ ሕግና ሥርዓት ከሕፃንነቴ ጀምሮ ጠብቄአለሁ። አሁንም አንዲት ነገር ገና ቀርታለች። ያለህን ሁሉ ሸጠህ ለድሆች ስጥ፣ በሰማይም መዝገብ ታገኛለህ። መተህም ተከተለኝ። ታዲያ እኛ ነጋዴዎች ነን፣ ሀብታሞችም ነን። ለባለጠጋው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው! ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል። ታዲያማ ሊድን ይችላል። ለሰው የማይቻል ሁሉ ለእግዚአብሔር ይቻለዋል። ታዲያ የእግዚአብሔር መንግሥት መቼ ትመጣለች? የእግዚአብሔር መንግሥት ከቶም በመጠባበቅ አትመጣም። ማንም እርሷን በዚህ ወይም በዚህ ያለች ቢል አትስሙ፣ እሷ በመካከላችሁ ናትና። ከሰው ልጅ ቀኖች አንዱ ልታዩ የምትመኙበት ወራት እንደሚመጣ አውቁ፣ ግን አታዩትም። መብረቅ በርቆ ከሰማይ በታች ካለ ከአንድ አገር ወደ ሌላ አገር እንደሚያበራ የሰው ልጅ ቀን እንደዚያ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። ነገር ግን ከሕግ አንዲት ነጥብ ከምትወድቅ ይልቅ ሰማይና ምድር ቢያልፍ ይቀላል እላችኋለሁና። እናንተ የምታዩትን ብዙዎች ነቢያትና ነገሥታት ሊያዩ ወደዱ አላዩም፣ የምትሰሙትን ሊሰሙ ወደው አልሰሙም። ምን እናድርግ? በሕግ የተጻፈው ምንድን ነው? እንዴትስ ታነባዋለህ? ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ ሐሳብህም ውደድ፣ ባልንጀራንም እንደ ራስ አድርገው ውደድ። ትክክል ነህ። ሕግም ፈጽም፣ በሕይወትም ትኖራለህ። ጎረቤቴ ማን ነው? መቼም እነዚያ ወታደሮች አይሆኑም። ቄሳርስ ቢሆን? አንድ ጊዜ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎች እጅ ወደቀ። እነሱም ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም ልቡ በሐዘን ተነካ። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። ከዚያም በእርሱ አህያ ላይ አስቀምጦት ወደ እንግዶች ማደሪያ ወሰደው፣ አስታመመውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና እርዳው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ከሦስቱ በወንበዴዎች ለወደቀው ባልንጀራ የሆነው ማን ነው? ሕግ የሠራለት ሰው ነው። እናንተም እንዲሁ አድርጉ። ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና። እውነት እላችኋለሁ የእግዚአብሔርን መንግሥት እንደ ሕፃናት የማይቀበላት ሁሉ ከቶም ወደ እርሷ አይገባባትም። ማንም እነዚህን ሕፃናት በስሜ የሚቀበል እኔን ይቀበላል፣ ማንም እኔን የሚቀበል የላከኝንም ይቀበላል። ከእናንተ ታናሽ የሆነ ከሁሉም ታላቅ ይሆናል። ሰማኸኝ? የምሰማው ምንድን ነው? የናዝሬቱ ኢየሱስ በዚህ በኩል እያለፈ ነው። ኢየሱስ ሆይ!
ኢየሱስ ሆይ የዳዊት ልጅ ሆይ እባክህ ማረኝ። ምን እንዳደርግልህ ትወዳለህ? ማየት እፈልጋለሁ። እይ፣ እምነትህም አድኗል። ማየት ቻል፣ ማየት ቻል፣ አየው። ጌታ ኢየሱስ ወደ ኢየሩሳሌም ከተማ ሲሄድ ብዙ ሰዎች ተሰብስበው የደህንነትን መንገድ እንዲያሳያቸው ስለ እግዚአብሔር መንግሥትም እንዲያስተምራቸው ይጠይቁት ነበር። ይህ ሰው በእውነት ነቢይ ነው። ጌታዬና አምላኬ ሆይ አድነኝ። አድነን፣ አድነን። ጌታ ይመስገን። ጌታ ሆይ እውነተኛውን መንገድ አሳየን። ሕዝቡም ኢየሱስን እንደ አምላክና ጌታ መቀበል ጀመረ። በኢያሪኮም ዘኬዎስ የሚባል ቀራጭ ባለጠጋ ነበር። ኢየሱስን ሊያይ በሾላ ዛፍ ላይ ወጣ። ያ ቀራጭ እኮ ነው። ዘኬዎስ ሆይ ፈጥነ ውረድ፣ ዛሬ በቤት ውል ዘንድ ይገባኛል። በእኔ ቤት ነው? በእሱ ቤት ማን ሊገባ የሚወዳለን? እጄ ካለው ሀብት ከፊሉን ለድሆች እሰጣለሁ። ማንንም ሰው በሐሰት ከስሼ እንደሆን 4 እጥፍ ጨምሬ መልሳለሁ። እኔ አላምንም። ቀረጥ ሰብሳቢ ቀረጡ ሊመልሰን ይቻለዋል አይመስለኝ። እርሱ ደግሞ የአብርሃም ልጅ ነው። ዛሬ ለዚህ ቤት በእርግጥ መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። አድምጡኝ። ወደ ኢየሩሳሌም እንወጣለን። ስለ ሰው ልጅም በነቢያት የተጻፈው ይፈጸማል። ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበታልም፣ ያንገላቱታል፣ ይተፉበታልም፣ ይገርፉታል፣ ይገሉትማል። በሦስተኛው ቀን ግን ይነሳል። ጌታ ኢየሱስ ስለ ሰው ልጆች ኃጢአት መሞቱን እያወቀ ወደ ኢየሩሳሌም መንገዱን አቀና። ብዙ ሕዝብም በመምጣቱ ደስ ብሎት እንደ ንጉሥ ተቀበሉት። መዛሙርትን ዝም እንዲሉ ዘዛቸው። እላችኋለሁ እነዚህ ዝም ቢሉ ድንጋዮች ራሳቸው መጮህ ይጀምራሉ። ሆሳዕና በአርያም።
ኢየሱስም ወደ ኢየሩሳሌም ቀርቦ ባያት ጊዜ አለቀሰላት። አንቺ ኢየሩሳሌም ለሰላምሽ የሚያስፈልገውን ነገር በዚህ ቀን ምን አውቀሽ ቢሆን ኖሮ ይህ ነገር ከአይንሽ ተሰውሮብሻል። ጠላቶችሽም በዙሪያሽ አጥራጥረዋልና ከበውም አንቺን የሚያስጨንቁበት ቀን ይመጣል። አንቺና ልጆችሽንም ወደ ታች ይጥላሉ። ባንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኘትሽን ዘመን አላወቅሽምና በኢየሩሳሌም የሚገኘው ቤተ መቅደስም ከማምለኪያ ቦታ ይልቅ የንግድ መናኸሪያ ሆኖ ነበር። ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎች ዋሻ አደረጋችሁት። ልጆቹን ለቀቀብኝ! መልሳቸው! መልሳቸው! ሕዝቡ ሁሉ ኢየሱስን እንደ ንጉሥ አድርገው ተቀብለውት ነበርና ከሸንጎ መሪዎች ዘንድ ተቃውሞ እየሰፋ ሄደ። ብዙዎች ንጉሥ አድርገው እንደ ተቀበሉት ተረድቻለሁ። ንጉሥ የሌቦች የቀማኞችና የምንዝሮች ንጉሥ የእሱን አይነቶች ብዙ አይተናል። ይመጣሉ፣ ምኞታቸውን ይገልጻሉ፣ ይሄዳሉ። አስተውል፣ በየዕለቱ ተከታዮቹ እየጨመሩ ነው። ሕዝቡም ሁሉ ያደንቁታል። ንጉሥ እንደሆነም ያስባል። ከእንግዲህ በኋላ ተጠንቀቁ። ይህ ሰው ከዚህ በኋላ ዳግመኛ ሰላም ቢነሳ በኃላፊነት ጠይቃችኋለሁ። ልክ ሳይሆን አይቀርም። ያንን ገሊላዊ የምንቋቋምበት ጊዜው አሁን ነው። ግብዞች የሆኑት የካህናት አለቆችና ጸሐፍት እሱን የመቃወማቸው ሁኔታ እያደገ ነበር። ከአይሁዶችም የሚከተሉት ቁጥራቸው እየጨመረ መጣ። እርሱ ከሚኮንናቸውም ተቃውሞ ሆነ። በቤተ መቅደስም ኢየሱስ አንዲት ድሃ መበለት 2 ሳንቲም ስትሰጥ አየ። በጣም ትንሽ ነው። ይችን ንፉግ አያችኋት? እላችኋለሁ ይህች ድሃ መበለት ከሁሉ ይልቅ አብልጣ ጣለች። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይህች ግን ከጉለቷ የነበራትን ትዳሯን ሁሉ ጣለች። በል ተናገር፣ እነዚህን በምን ሥልጣን ታደርጋለህ? ሥልጣንስ የሰጠ ማን ነው? እኔ ደግሞ ልጠይቃችሁ፣ ለመሆኑ የዮሐንስ ጥምቀት ከሰማይ ነበረች ወይስ ከሰው? ምን እንበለው? ከሰማይ ነው ብንል ስለምን ዮሐንስን አላመናችሁትም ይለናል? ከሰው ነው ብንል ደግሞ የሁሉ ሕዝብ በድንጋይ ይወግሩናል። ዮሐንስ ነቢይ እንደነበረ ሕዝቡ ሁሉ ያምናል። ከየት እንደመጣ አናውቅም። እኔም በምን ሥልጣን ይህን እንደማደርግ አልነግራችሁም። አንድ ሰው የወይን አትክልት ተክሎ ነበር። ለገበሬዎችም አከራይቶ ለብዙ ዘመን ወደ ሌላ አገር ሄደ። የወይኑ ማፍሪያ ወቅት በደረሰ ጊዜ ከወይኑ አትክልትና ፍሬ እንዲሰጡት
አንድ ሎሌ ወደ ገበሬዎቹ ላከ። ገበሬዎቹ ግን ተወደዱት፣ ባዶውንም ሰደዱት። ስለዚህ ሌላ ሎሌ ላከ። እነርሱም ያንን ሎሌ ደበደቡት፣ አዋርደውም ወደ ጌታው ላኩት። ጨምሮም ሶስተኛውን ላከ። እነርሱም ይህን ደግሞ ክፉኛ አቆሳሰሉት። ከዚያም የወይኑ ባለቤት ምን ላድርግ? አንድ ልጄን ብልክ ይሻላል፣ ምናልባት እሱን አይተው ያፍሩታል አለ። ገበሬዎቹ አይተውት ግን እርስ በርሳቸው ተማከሩ። ወራሹ እርሱ ነውና ርስቱ ለእኛ እንዲሆን እንግደለው አሉ። ጌታ ሆይ ሌላም ንገረን። ከወይኑ አትክልት አውጥተው ገደሉት። እንግዲህ የወይኑ አትክልት ጌታ ምን ያደርጋቸዋል? ገበሬዎቹን ያስወግዳል፣ የወይኑንም አትክልት ለሌሎች ይሰጣል። ለመሆኑ ይህ ቃል ምን ማለት ነው? ግንበኞች የናቁት ድንጋይ እርሱ ከሁሉም በለጠ፣ የማዕዘን ራስም ሆነ። በዚያም ድንጋይ ላይ የሚወድቅ ሁሉ ይቀጠቀጣል፣ ማንኛውንም የሚወድቅበትን ግን ይፈጨዋል፣ ያደቀዋል። መምህር ሆይ ያስተማርካቸው ሁሉ እውነት እንደሆነና የሰውንም ፊት አይተህ እንዳታዳላም እናውቃለን። የእግዚአብሔርን የእውነት ቃል ታስተምራለህ። እስቲ ንገረን፣ እንደ ሕጋችን ለሮማ ቄሳር ግብር መገበር ተገቢ ነው ትላለህ ወይስ አይደለም? እስቲ አንድ ሳንቲም አሳዩኝ። መልኩና ጽፈቱ የማንን ያሳያል? የቄሳር። እንግዲህ የቄሳር የሆነውን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ስጡ። ፋሲካንም ሊያደርጉበት የሚገባ የቂጣ በዓል በደረሰ ጊዜ ጴጥሮስንና ዮሐንስን ፋሲካን እንበላ ዘንድ ሄዳችሁ አዘጋጁልን ብሎ ጌታ ላካቸው። ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። እላችኋለሁ የእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም። የተወደድክ ቅዱስ አባት ሆይ፣ የፍጥረታት ሁሉ ጌታ፣ ይህን ወይን ባርከ ስጠን። ይህን እንካችሁ በመካከላችሁ ተካፈሉት። እላችኋለሁ የእግዚአብሔር መንግሥት እስክትመጣ ከዚህ የወይን ፍሬ አልጠጣም። ቅዱስ የሆንከው የዓለም ንጉሥ፣ የፍጥረታት ሁሉ ጌታ፣ ይህንን ኅብስት ባርከ ስጠን። ይህ ስለ እናንተ የሚሰጠው ሥጋዬ ነው። ዘወትር ለመታሰቢያ ያድርጉት። ይህ ጽዋ ስለ እናንተ ለሚፈሰው ደሜ የሚሆን አዲስ ኪዳን ነው። አሳልፋ የምትሰጠኝ እጅ አሁን በማዕድ ከኔ ጋር ናት። የሰው ልጅ እንደ ተወሰነው አልፎ ይሰጣል፣ አሳልፎ ለሚሰጠው ለዚያ ሰው ግን ወዮ። ሊሆን አይችልም። ከዳተኛውን ንገረን። ከዳተኛው ማለት
ከናንተ ታላቅ እንደታናሽ ይሁን። አለቃም እንዳገልጋይ ይሁን። በማዕድ ከተቀመጠውና ካስተናጋጁ ማንኛው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግለው ነኝ። እናንተም በፈተናዎቼ ከኔ ጋር ጸንታችሁ ኖራችሁ አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ በማዕድ ተበሉና ተጠጡ ዘንድ በ12ቱም እስራኤል ነገድ እንድትፈርዱ በዙፋኖች ትቀመጣላችሁ። ስለዚህ ከዳተኛ የለም ማለት ነው? ስምዖን ስምዖን ሆይ ሰይጣን ሁላችሁንም ሊፈትናችሁ ፈለገ። እንደ ስንዴ ሊያበጥራችሁና ሊፈትናችሁ አብዝቶ ለመነ። ግን እምነት እንዳይጠፋ ስላንተ ማለዱ። አንተም ወደኔ በተመለስ ጊዜ ወንድሞችን አጽና። ጌታ ሆይ እኔ ካንተ ጋር ለመታሰርና ለመሞትም ዝግጁ ነኝ። አስተውል ጴጥሮስ፣ ዛሬ ዶሮ ከመጮህ በፊት አላውቀውም ብለህ 3 ጊዜ ትክደኛለህ። ያለ ከረጢትና ጫማ ስልካችሁ አጣችሁ ተቸግራችሁ? በፍጹም ምንም ነገር። አሁን ግን ኮሮጆም ሆነ ከረጢት ያለው ንብረቱን በእጁ ያዝ። በመታጠቂያውም ሰይፍ የሌለው ልብሱን ሸጦ ይግዛ። ከአመፀኞች ጋር በአንድነት ተቆጠረ ተብሎ በቃሉ የተጻፈውም በእኔ ይፈጸም ዘንድ ተቃርቧል። ተመልከት፣ ይኸው 2 ሰይፎች። ይበቃል። የካህናት አለቆችም ኢየሱስን እንዴት ማጥፋት እንደሚችሉ ተማከሩ። ከ12ቱ አንዱ በሆነው በአስቆሮቱ ይሁዳ ውስጥ ሰይጣን ገባበት። ኢየሱስንም አሳልፎ ሊሰጥ ወደ ካህናት አለቆች አመራ። ኢየሱስም ይጸልይ ዘንድ ከኢየሩሳሌም ወደ ደብረ ዘይት ተራራ ሄደ። ወደ ፈተና እንዳትገቡ ትጉና ጸልዩ። ያስቆሮቱ ይሁዳ ጌታ ኢየሱስን ለ30 ብር አሳልፎ ሰጠ። ኢየሱስም ስለ ዓለም ልጆች ኃጢአት ነፍሱን የሚሰጥበት ሰዓት እንደደረሰ አውቆ ይጸልይ ነበር። አባት ሆይ ፈቃድህ ቢሆን ይህች ጽዋ ከኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፈቃድ ይፈጸም። ከሰማይ መጥቶ የሚያበረታው መልአክ ታየው። አጽንቶም በጣር ሲጸልይ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበረ። ለምን ትተኛላችሁ? ንቁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ።
ይሁዳ። የሰው ልጅ በመሳም አሳልፈ ትሰጣለህን? ጌታ ሆይ በሰይፍ እንምታቸውን? ኑና ያዙት። አያስፈልግም። ተአምር ነው። ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ሰውን እጃችሁን አልዘረጋችሁብኝ። ግን ይህ እናንተና የጨለማው ሥልጣን ጊዜ ነው። እሰረው! በደንብ ጠብቁት። ኢየሱስንም የያዙት ሰዎች ወደ ሸንጎ አቅርበው ይዘብቱበትና ይመቱት ነበር። ይኸው ግርማዊነቱ የንጉሥ ካባ! ምን እንደሚሆን ስለ ወደፊቱ ንገረን። ግርማዊነቱ አድኑን እንጂ! አድኑን እንጂ! ይህ ሰው ከኢየሱስ ጋር ነበር። ሴትዮ የምትዩን ሰው አላውቀውም። አብረው አይቻቸዋለሁ። ቱት አገልጋዮች ነን። የተከበርነውን እኛን ስትመለከት ምን ይመስልሃል? አንተም ከነሱ አንዱ ነህ። በፍጹም አይደለሁም። እርሱ የገሊላ ሰው ነው። በእውነት ይህ ደግሞ ከእርሱ ጋር ነበረ። እባክህ አትቀልድ። ስለምን እንደምትናገር አላውቅም። ኢየሱስም ዘወር ብሎ በቀጥታ ጴጥሮስን አየው። ጴጥሮስም ጌታ ዛሬ ሌሊት ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ያለው ትዝ አለው። ጌታ ሆይ፣ እንደ ቸርነት ብዛት አልጠፋንም፣ ምረት ታላቅ ነውና። አቤቱ ከቃል በተመለሱና ባመፁ ጊዜ ለአባቶቻችን ምረትን አደረገ። አቤቱ ብትቆጣባቸውም አላጠፋቸውም። ስለ እነርሱ ስላለ ፍቅርና ስለ ሰጠኸው ኪዳን፣ ስለ ታማኝነትህ ይቅር አልካቸው፣ እኔንም ይቅር በለኝ። እስቲ በቅ ማን ነው የመታ? ትንቢት ተናገር። ቀጥሎ ማን ነው የሚመታ? አቁም አቁም ብያለሁ። ቶሎ ወደ ሸንጎ ይዛችሁ አምጡት። ቀጥል። የሃይማኖት መሪዎችና ሽማግሌዎች ኢየሱስን ለጥያቄ አቀረቡት።
ነገረን አንተ መሲህ ነህን? በነግራችሁ እናንተ አታምኑኝም። ጥያቄም ብጠይቃችሁ ፈጽሞ አትመልሱልኝም። ነገር ግን ካሁን ጀምሮ የሰው ልጅ በእግዚአብሔር ኃይል ቀኝ ይቀመጣል። ታዲያ አንተ የእግዚአብሔር ልጅ ነህ? አንተ እንዳልከው ነው። እንዴት ለማለት ማን ስልጣን ሰጠ? ያለውን እኛ በጆሮአችን ሰምተናል። ወደ ጲላጦስ እንወስደዋለን። አስወግደው! ከዚህ አስወግደው! ቀጥል! ቀጥሎም ወደ ጴንጢናዊ ጲላጦስ ወሰዱት። ጲላጦስም ከሮማውያን ገዢዎች ሁሉ ለብዙ ሺህ ሰዎች መሰቀል ምክንያት የሆነ ሰው ነበር። በዚህ ማለዳ ምን ፈልጋችሁ ነው የመጣችሁት? ይህ ሰው ሕዝቡን ሲያሳምጽ ይዘነዋል። በቤተ መቅደስ ገበያ ታላቅ ረብሻን ፈጥሯል። ታዲያ ቅጣቱ ምን መሆን አለበት? ፍረድበት! በዚህ ሰው ላይ ምንም ጥፋት አላገኘውበትም። ይህ ሕዝባችን ሲያጣምም፣ ለቄሳርም ግብር እንዳይሰጥ ሲከለክል፣ እኔ ክርስቶስ ንጉሥ ነኝ ሲል አግኝተነዋል። ንጉሥ? አንተ የአይሁድ ንጉሥ ነህን? አዎ፣ እንዳልከው ነው። ገሊላን አውቆ አሁን ደግሞ ወደዚህ መጣ። በገሊላ የሳው ገሊላዊ ነውን? ስለዚህ ነገሩን ሄሮድስ ይመልከተው። እሱ አሁን በኢየሩሳሌም ነው። ወደ ሄሮድስ ሰዱት። አንተ ራስህን ማን ነኝ ትላለህ? ደቀ መዛሙርትስ እነማን ናቸው? ብዙ ታምራት እንደሰራ ይወራል። እስቲ ለኔም አድርግልኝ። ንጉሥ ሆይ፣ ይህ ሰው ሕዝቡን ሁሉ ያሳምጻል፣ ራሱንም ንጉሥ ነኝ ብሎ ይጠራል። ይሄ ሰውዬ ንጉሥ? ግርማዊነቱ በደንብ ግረፉት። ወደ ጲላጦስ መልሱት፣ የራሱ ክፍለ አገር ነውና። ይህ ሰው ለሞት የሚያበቃው ምንም ነገር አልፈጸመም። እኔ ላስገርፈውና ልለቀው ወስኛለሁ።
በዚህ የቂጣ በዓል ላይ አንድ ሰው እንድትለቅልን ቃል ገብተህልን ነበር። ለኛ በርባንን ፈተህልን? አዎ። ይህን ሰው ግን አስወግደው። በርባንን ፍታልን። ስቀለው! አዎ ስቀለው! አንተ! አንተ! ሙሰሩና ግረፉት! ሕዝቡ ግን እንዲሰቀል በታላቅ ድምፅ በመጮህ አጽንተው ለመኑት። ጲላጦስም ለልመናቸው ሲል በሁከትና ሰውንም በመግደል በወህኒ ታስሮ የነበረውን አስፈታላቸው። ኢየሱስን ግን ለፍቃዳቸው አሳልፎ ሰጠው። ዋናኝ ከቀሬና ናው ደዚህ ገመዱ ቁረጥ። ተሸከም ወደዚህና የኔ ጌታ እስቲ ሄን ጠጣ። የኔ ጌታ እንካስቲ ጠጣ። የኢየሩሳሌም ሴቶች ሆይ ስለኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ያልወለዱ ማህፀኖችና ያላጠቡ ጡቶች እንዴት የታደሉ ናቸው የሚባልበት ቀን ይመጣል። እኔን ጌታ ሆይ አይዞ የኔ ጌታ። ቀጥል! ወደዚህ! ወደዚህ! ፍጠን! ፍጠን! አሁን አንተ ሂድ! ቀጥል! ፍጠን! ሂድ! ፍጠን! አሁን ቀጥል! ቀጥል! አሁን ቅደም! አሁን በል!
ሆይ የሚያረጉትን አውቁምና አባቱ ይቅር በላቸው። እሱ ሌሎችን አዳነ፣ እስቲ አሁን ራሱን ያድን። አንተ ክርስቶስ ከሆን እስቲ ራስህን አድን፣ እስቲ ከመስቀል ውረድ፣ እስቲ ከታምራቶችህ አንዱን አሳየን። ከብዙ መቶ ዓመታት በፊት ነቢያት እንደ ተናገሩት ኢየሱስ በሁለት ወንበዴዎች መካከል ተሰቀለ። ይህ ተራ ልብስ ሳይሆን ውድ ልብስ ነው። ወደዚያ እንሂድ። አትቅደደው፣ ልንገርህ። ዕጣ እንጣጣል። አሸንፋል። ይህ የአይሁድ ንጉሥ ነው የሚል ጽሑፍም በመስቀሉ ላይ አኖሩ። እስቲ አይሁድ ንጉሥ ከሆንክ ራስህን አድን። አንተ አዳኝ ነህ ባይ አይደል? ምን ራስህንም እኛንም እስኪ ስታድነን ይታይ። እግዚአብሔርን አትፈራም? እኛስ በጥፋታችን ነው
يتفردبن ارسو جن من منقر على طفام كيتا يسوسوي بمنكست بمتع غزي اسبي اونت لعلو زاري كاني غار بجنت تهونال سدس ساعت ميهال نبرا چلما مسكزتين ساعت بمدر هلو لاي هونا مقدس مقارجام كلاي ودتاج كمكاكلو تقدده أباتوي نفسي نادرا بجوتشي ستالو يو تدرو تشم مالك يهونا ونجر باي جيزي انديسي لكزياب هيرنا كبرة يسو برغت صادق نبرة زياب هير يمسكن صادق اینا براو ناب مکرات چوم سلزی موتیال تباب براو یارماتیا و یوسف یه یسوس ناکان لمو صدک پیلاتوس فکادا گنیه وسدوم یه سنبت کنک مقباتو بفید کدینگای بتوک کره عدیس مقابروست آنوراو چنان رسالم فلگ نیمت آنو؟ ملکام عذرگاه چهال. سنبت لیگ باسلونا گن نیت. هود لات مال دوم یه گیتانا کالشی تولیک ابوت متو دنگایو کمک ابرولای تن کبالو آگنیت و دوستم سیم ملکاتو یه گیتای یسوس ناکال علاگنیتم ياون كموتان مكاكل لمن تفلق على تشو
በዚህ የለም ተነስተዋል። በገሊላ ሳለ የሰው ልጅ አልፎ በአጥያተኞች ዘንድ ይሰጣል ይሰቀላልም በሶስተኛውም ቀን ከሞት ይነሳል ብሎ የነገራችሁን አስታውሱ። ስንገባ የጌታን አካል አጣ ነው የለም። የጌታችን አካል ተወስዷል። እናም ሁለት መላእክት አየን እንደ ፀሐይ የሚያንጸባርቁ በታላቅ ድምጽም ሕያውን ከሙታን መካከል ለምን ትፈልጋላችሁ አሉን። ይገርማል። እውነቴን ነው። እመኑን እንጂ እመኑን፣ እኛ አይተናል። እናንተም ሂዱና እዩ፣ መቃብሩ ባዶ ነው። ጴጥሮስ እመን፣ ጌታችን ተነስቷል። ኢየሱስ ለሁለቱ ደቀ መዛሙርት ታየ። እነሱም በመደነቅ ለሌሎች ለመንገር ተመለሱ። ጌታ እንደ ቃሉ ተነስቷል፣ ለጴጥሮስም ተገልጧል። በመንገድም ሳለን ልናውቀው አልቻልን። እንጀራ ስንቆርስ ግን ልናውቀው ቻልን። በኤማውስ እንዴት ወደዛ ሊሄድ ቻለ? ሰላም ለእናንተ ይሁን። ለምን ትፈራላችሁ? ለምንስ ጥርጣሬ ወደ ህሊናችሁ መጣ? እጆቼን እግሮቼን ተመልከቱ። እኔው ራሴ እንደሆንኩም እዩ። ዳሱኝናም ታውቁኛላችሁ። እዩ፣ መንፈስ ሥጋና አጥንት ፈጽሞ የለውም። ከእናንተ ጋር በነበርኩ ጊዜ ስለ እኔ የነገርኳችሁ ይህ ነው። በሙሴ ሕግ፣ በነቢያት ትንቢትና በመዝሙርም የተጻፈው ሁሉ እነሆ ተፈጸመ። የተጻፈውም ክርስቶስ መከራን ይቀበል ዘንድና ሞትን ድል አድርጎ እንደሚነሳ ነው። በእርሱ ስምም ንስሐና የኃጢአት ስርየት የወንጌል መልእክት ከኢየሩሳሌም ጀምሮ ለአሕዛብ ይሰበካል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋን ይልክላችኋለሁ። ኃይልም እስክትቀበሉ እናንተ በኢየሩሳሌም ከተማ ውስጥ ቆዩ። እግዚአብሔር ይባርካችሁ። ሥልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አሜን። ከብዙ ዘመናት በፊት እግዚአብሔር ኃጢአተኞችን እንዲያድንና ከእርሱም ጋር እንዲያስታርቃቸው ክርስቶስን እንደሚልክ በቅዱሳት መጻሕፍት ተጽፎ ነበር። የኢየሱስ ሕይወት በእርግጥ እርሱ አዳኝ መሆኑን ያሳያል።
ኢሳይያስ የተባለው ነቢይ ድንግል ትጸንሳለች ወንድ ልጅም ትወልዳለች ሲል ጻፈ። ይህም ተፈጸመ። ገና ድንግል ሆና ሳለ እግዚአብሔር በኃይሉ እንድትጸንስና ኢየሱስንም እንድትወልድ አደረገ። በቅዱሳት መጻሕፍት እንደተጻፈው የርሱ ታምራዊ ልደት እግዚአብሔር ልጅ ያለው ክርስቶስ መሆኑን የሚያሳይ አምላካዊ ምልክት ነበር። ሰዎች ኢየሱስን ሲመለከቱ የእግዚአብሔርን ማንነትና ኃይል ያያሉ። ሰዎችን ይፈውሳል፣ ኃጢአታቸውንም ይቅር ይላል። በርሱ ዘላለማዊ መንግሥትም ስፍራ እንደሚያዘጋጅላቸው ተስፋን ይሰጣል። ኢየሱስ ለሰው ልጆች ተሰቃየ፣ ሕይወቱንም መሥዋዕት አደረገ። የእርሱም ኃይል ከሞት ኃይል የሚበልጥ መሆኑን ለማሳየት ያ ሆነ። ኢየሱስ ክርስቶስ ሕይወቴን ላኖራት ሥልጣን አለኝ፣ ላነሳትም ሥልጣን አለኝ ሲል ተናገረ። የኢየሱስ ሕይወት የነቢያት ትንቢት ፍጻሜ ሲሆን የእግዚአብሔር ቅዱስ ቃል ነቢያት እንደ ተናገሩለት እንደዚያው እንከን የለሽና ዘላለማዊ መሆኑን አረጋግጧል። በእርግጥም ኢየሱስ የእግዚአብሔር ቃል ነው። እግዚአብሔርም በኢየሱስ ክርስቶስ በኩል ራሱን ለዓለም ሕዝብ ገልጧል። ክርስቶስ ኢየሱስም ሰማይና ምድር ያልፋሉ ቃሌ ግን አያልፍም በማለት ተናግሯል። እግዚአብሔር የመጀመሪያዎቹን ወንድና ሴት ሲፈጥር የነበረውን ያንን የተትረፈረፈ ሕይወት መልሶ ሊሰጠን ኢየሱስ መጣ። እነርሱ እግዚአብሔርን አልታመኑም፣ ትእዛዛቱንም አልጠበቁም። ይህም አሳፋሪ ድርጊት ከእግዚአብሔር ለያቸው። በመጻሕፍት የሰው ዘር ሁሉ ኀጢአትን ሠርቶአል፣ የኀጢአትም ደሞዝ ሞት ነው ተብሎ ተጽፏል። ኀጢአትን ያደረጉ ሰዎች ከእግዚአብሔር ጋር በመልካም ግንኙነት ሊኖሩ አይችሉም። በአብርሃም ልጅ ምትክ እንዲሞት እግዚአብሔር ጠቦትን እንደ ሰጠ ሁሉ በአዳም ዘር ምትክ እንዲሞት ኢየሱስን ላከው። በእርሱ የሚያምኑና በኢየሱስ የሚታመኑ ሰዎች ወደ እግዚአብሔር መግባት ይችሉ ዘንድ ይህንን አደረገ። ስለዚህም ኢየሱስን የሚከተሉ ሰዎች ከሲኦል ፍርድ አምልጠው ከእግዚአብሔር ጋር ለዘላለም ይኖራሉ። ኢየሱስ ንስሐ ለሚገቡና ወደ እኔ ለሚመለሱ ሁሉ እግዚአብሔር የኀጢአትን ይቅርታ ይሰጣል፣ በስሜም ለሰዎች ሁሉ ወንጌል ይሰበካል ሲል ከሞት ከተነሣ በኋላ ለተከታዮቹ ተናግሯል። ኢየሱስ በተጨማሪ የእግዚአብሔርን መንፈስ እንደሚልክላቸውና መንፈሱም ከእነርሱ ጋር በመሆን ወደ እውነት ሁሉ እንደሚመራቸው የእግዚአብሔርንም መንገድ እንዲከተሉ ኃይልን እንደሚሰጣቸው ተናግሯል። አንዲት ኀጢአተኛ ሴት ንስሐ ገብታ ኢየሱስን ጌታው አድርጋ ስትከተል ኢየሱስ ኀጢአትሽ ተሰርዮልሻል፣ በእኔ ላይ ያለሽም እምነት አድኖሻል ብሎታል። ሰዎች እግዚአብሔርን በእውነት ከወደዱ እግዚአብሔር ኀጢአታቸውን ይቅር ይላል። ኢየሱስ ክርስቶስ ሰዎች እርሱን እንዲከተሉ ይጠራቸዋል። የኢየሱስ ተከታዮች ለመሆን የወሰኑ ሰዎች ከእርሱ ጋር ያላቸውን ግንኙነት እንደዚህ በማለት ሊጀምሩ ይችላሉ። እግዚአብሔር አባት ሆይ፣ አንተ ጻድቅ ነህ፣ ስለምትወደኝ አመሰግንሃለሁ። ትእዛዛትን ስላልፈጸምኩና አንተን ስለበደልኩ እጸጸታለሁ። ኢየሱስ በእኔ ምትክ በመስቀል ላይ እንዲሞትና ከሞትም እንዲነሣ ስለ ላክልኝ አመሰግንሃለሁ። እኔም ስለ ሠራሁት ኀጢአት እርሱ ስለ ተሰቃየልኝ አመሰግንሃለሁ። ያንተን መንገድ መከተል እፈልጋለሁ። ኢየሱስንም አዳኜና ጌታዬ አድርጌ አምናለሁ። ኀጢአቴንም ይቅር ስላልከኝ ወደ አንተም እንድመጣና በመንግሥትም ከአንተ ጋር ለዘላለም እንድኖር በሩን ስለ ከፈትክልኝ አመሰግንሃለሁ። ቅዱሱን መንፈስህን እንድትሰጠኝ እርሱም ከእኔ ጋር በመኖር መንገድህን እንዲያሳየኝ በሙሉ ልቤ እንድወድህና አንተንም ደስ የሚያሰኝ ሕይወት እንድኖር ኃይልን እንዲሰጠኝ እለምንሃለሁ። በዚህ ምድር የሚኖሩ ሰዎች ሁሉ በሁሉም ስፍራ ያመስግኑህ። አሜን። ኢየሱስ ስለ ተከታዮቹ ሲናገር በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እነርሱም ይከተሉኛል አለ። የኢየሱስ ተከታዮች እርስ በርስ ይገናኛሉ፣ በየዕለቱም ከእርሱ ጋር ይነጋገራሉ። በቅዱሳት መጻሕፍት የተጠቀሱትን የእርሱን ቃሎች ያጠናሉ፣ የእርሱንም መንገድ መከተል ይሻሉ፣ ለሌሎችም ስለ እርሱ ይናገራሉ።
بدمناتم ودسماي ودكبر وزوفانو كمار رغو بفيت يسوس لتكتايو تشو اغزيابير بسماينا بمدري اللون سلطانو اللو ستونيال اسك عالم فتسامي مدرس زواتر كنان تغار اندهون كرغت انياهونو بلو يتناق قرون زواتر يستاو سالو